በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቲዩብ ቻናላችን ተከታታዮች እንደምን ሰነበታችሁ? በዛሬው ፕሮግራማችን ዘኪዮስ አጭር ባይሆን የተሰኘ ጽሑፍ ልናጋራችሁ ወደድን። እስከ ፍጻሜው አብራችሁን ቆዩ። ዘኪዮስ አጭር ባይሆን። ዘኪዮስ በማጠሩ ምክንያት እያለፈ ያለውን ክርስቶስን ለማየት ተቸገረ። ሕዝቡ ብዙ ነውና የቆመው ሁሉ ጌታን ለማየት ከለከሉት። የሾላ ዛፍ ላይ ወጥቶ ጌታን ለማየት ሲሞክር ጌታ አሻቅቦ ተመለከተው። እሱ ዛፍ ላይ ጌታን ሊያይ እንጂ ሊታይ አልወጣም። ጌታ ሊታዩ ከሚሞክሩ ይልቅ ሊያዩት የሚሹትን ይወዳልና ዘኪዮስን ጠራው። ከምድር ቆመን ዓይናችንን አንጋጠን ማረን የምንለው ጌታ ዘኪዮስን ከምድር ሆኖ ወደ ላይ እያየ ና ልማረህ አለው። ዛሬ በቤት ውል ዘንድ ይገባኛል አለው። ጌታ ወደ ቤቱ ገባ። ለዘኪዮስ ቤት መዳን ሆነለት። ዘኪዮስ አጭር ባይሆን ኖሮ ከሰዎች ጋር እየተጋፋ ጌታን ያይ ይሆናል እንጂ በጌታው ዓይን ለመታየት የሚያበቃ ትጋት አያሳይም ነበር። ምናልባትም ሰዎችን ገለል በሉ እያለ በኩራት ሲጋፋ ከአንዱ ጋር ሲጣላ ይቆይ ነበር። ዘኪዮስ አጭር ባይሆን ከዛፍ ላይ አይወጣም ነበር። ዘኪዮስ አጭር ባይሆን የሰራዊት አምላክ ወደ ቤቱ አይገባም ነበር። በኪሩቤል ላይ የሚቀመጠው ንጉሥ በቤቱ ወንበሮች ላይ የተቀመጠው ዘኪዮስ በማጠሩ ምክንያት ነው። የዘኪዮስ ነፍስ የዳነው በቁመቱ ማጠር ነበር። እግዚአብሔር የመዳኑን ቀን የቆጠረለት ቁመቱን ሲያሳንሰው ነበር። በምድር በመጽሐፍ ቅዱስ በሰማይ በሕይወት መዝገብ ላይ ስሙ የተጻፈው ዘኪዮስ አጭር በመሆኑ ነበር። ስለ ቁመት የማወራ እንዳይመስላችሁ፣ እግዚአብሔር ለነፍሳችን መዳን የሚያሳጥርብን ብዙ ነገር አለ። እንደ ዘኪዮስ ቁመት አጭር ባይሆን የሚያጥርብህ ነገር ግን አይጠፋም። ይሄ ጎደለኝ የምትለው ከሰዎች ያነስኩበት የምትለው ነገር አንዳች ነገር የለምን? እርሱን ማለት ነው። ይሄ ይጎድለኛል ከሰው አንሳለው እያልክ አትማረር። እጥረትህ መከበሪያህ ነው፣ ጉድለትህም መዳኛህ ነው። እግዚአብሔር ያጎደለብህ የመሰለ ነገር ወደ ዛፍ እንድትወጣ ምክንያት ይሁን። በጉድለትህ እንደ ዘኪዮስ ከፍ በልበት። ያኔ ሰዎች አንተን አንጋጠው ከማየት ውጪ አማራጭ አይኖራቸውም። ፈጣሪ በፍቅሩ ይይህ እንጂ ሰዎች ወደ አንተ ያዘነብላሉ። በቤትህ መዳን ይሆንልሃል። ከዚያም ስላጠረህ ስለጎደለህ ነገር ፈጣሪህን ስታመሰግን ትኖራለህ። እመነኝ፣ አንዳንድ ጉድለቶች እድሎች ናቸው። ዘኪዮስ አጭር ባይሆን ይሄኔ በሾላው ዛፍ ጥርሱን እየፋቀ ይቀር ነበር። ተጻፈ በዲያቆን ሄኖክ ኃይሌ ግንቦት 23 2014። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።